ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንደምን አፍዳችኋል የኮሮና ቫይረስ በሽታንና ወንጀልን በጋራ እንከላከል ሁላችንም የኮሮና ቫይረስ በሽታን ለመከላከል ኃላፊነት ተጥሎብናል ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለትንሳኤ በዓል በሰላም አደረሳችሁ ይህ የፖሊስና ህብረተሰብ የቴሌቪዥን ፕሮግራም ነው እንደተለመደው በቀዳሚነት ወደ እናንተ የሚደርሰው ዝግጅት ዜና ፖሊስ ይሆናል አብራችሁን ቆዩ ጤነስጥልኝ ተመልካቾቻችን በቅድሚያ ለመላው የክርስትና እምነት ተከታዮች እንኳን ለኢየሱስ ክርስቶስ የትንሳኤ በዓል በሰላም አደረሳችሁ ይያልን ለዕለቱ የመራረጥናቸውን ፖሊሳዊና ወንጀል ነክ ዘገባዎች ይዘንላችሁ ቀርበናል ከዜናዎቹ ጋር ግዛቸው ገለታ ነኝ ኢስት ስቲል ኃላፊነቱ የተወሰነ የግል ማህበር በሀገራችን የተከሰተውን የኮሮና ቫይረስ ለመከላከል ያስችል ዘንድ ለፌደራል ፖሊስ ወንጀል መከላከል ዘርፍ የፊት መሸፈኛ ማስክ አበረከተም ቴዎድሮስ ግርማ ተጨማሪ አለው የፊት መሸፈኛ ማክሱን ያበረከቱት የኢስት ስቲል ኃላፊነቱ የተወሰነ የግል ማህበር ዋና ስራ አስኪያጅ አቶ ወርቅነህ ደሳለኝ ሲሆኑ በወቅቱ እንደገለጹት የኮሮና ቫይረስ በሀገራችን መከሰቱ ከተሰማ ጀምሮ በተለይ የፊት መሸፈኛ ማክስ እጥረትን ለመቅረፍ ሲባል ድርጅቱ ከውጭ ካስመጣቸው 50 ሺህ የፊት ማክሶች 3000 ያህሉን ለፌደራል ፖሊስ እንደተበረከተ ገልጸዋል። በጤናው ዙሪያ ላይ የሚሰሩት የሀገርን ደህንነት በመጠበቅ ዙሪያ የሚሰሩ ፖሊሶች የራሳቸውን ስራ እንዲሰሩ ሌሎች የኢኮኖሚክ ሴክተር ላይ ያሉ ኢንዱስትሪዎች የንግድ ማህበረሰቦች ድጋፍ ማድረግ አለባቸው የሚል እምነት አለኝ። ይሄንኑ እንግዲህ ምናልባት ብዙዎቹ ብዙ ነገር ስላደረጉ አራአ ለመሆን ነው ይሄን ይዘን የመጣ ነው። የፊት መሸፈኛ ማክሱን በመረከብ ንግግር ያደረጉት የፌደራል ፖሊስ ወንጀል መከላከል ዘርፍ ኃላፊ ምክትል ኮሚሽነር ጀነራል መላኩ ፋንታ ሲሆኑ ድርጅቱ ከውጭ ካስመጣቸው የፊት ማክስ ለጤና ሚኒስቴርና ለሌሎች አካላት ካበረከተ በኋላ ለፌደራል ፖሊስም በማበረከቱ በፌደራል ፖሊስ ወንጀል መከላከል ዘርፍ ስም ከፍ ያለ ምስጋና አቀርባለሁ ካሉ በኋላ የሚከተለውን ተናግረዋል። ይሄ አሁን የተበረከተልን 3000 ፌስ ማስክ በቁጥር ስናየው ትንሽ ሊመስል ይችላል፣ አላማው ግን ትልቅ ነው። በተለይ አሁን የፌደራል ፖሊስ የራሱን ጤንነት ወይም ከዚህ በሽታ መከላከል ብቻም ሳይሆን ህዝብንም የመታደግ ስራ ስለሚሰራ በተለይ ከዚህ ካስቸኳይ ጊዜ አዋጅ ጋር ተያይዞ ህግን ለማስከበር ከቦታ ቦታ በሚንቀሳቀስበት ጊዜ ፌስ ማስክ እና ጓንት እና የመሳሰሉ የቫይረሱ መከላከያ ማቴሪያሎች በጣም ያስፈልጉታል። ስለዚህ ከዚህ አንጻር የተሰጠን ድጋፍ ድርጅታችን ከልብ እናመሰግናለን። እንግዲህ ወገን ለወገን መድረስ መቻል አለበት። በዚህ አግባብ ተረባርበን ሁላችንም ይሄንን ወረርሽኝ መከላከል ካልቻል ጉዳቱ በጣም የከፋ ስለሚሆን በዚህ መልክ ሌሎችም ተመክሮ ወስደው ከዚህን ቀደምም ለብዙ ተቋማት አገልግሎት ስለምንሰጥ በርካታ ተቋማት እገዛ አድርገውልናል። ይሄንንም ተከትሎ በቀጣይም ብዙ ተቋማት ሊያግዙን ይችላሉ ብዬ አስባለሁ። ስለዚህ ለተደረገልን ገዛ በጣም እናመሰግናለን። የኮሮና ቫይረስን ከመከላከልና የክልሉን ሰላምና ደህንነት ከመጠበቅ አኳያ ማህበረሰቡን በማሳተፍ ውጤታማ ተግባራትን እያከናወነ መሆኑን የአማራ ክልል ፖሊስ ኮሚሽን አስታወቀ። ተጨማሪ ዘገባ አለን። በአገር አቀፍ ደረጃ ሁሉን አሳታፊ በሆነ መልኩ እየተካሄደ ያለው የኮሮና ቫይረስን የመከላከል ዘመቻ ውጤታማ እንዲሆን በአገሪቱ የሚገኙ የፖሊስ ተቋማትን ያቀፈም የኮሮና ቫይረስ ስርጭት የመከላከል ግብረ ኃይል ተቋቁሞ እየሰራ መሆኑ ይታወቃል። በፌደራል ፖሊስ ኮሚሽን የሚመራው ይህ ግብረ ኃይል በየጊዜው የሚስተዋሉ የተልእኮ አፈጻጸም ሂደቶችን በመገምገም የቫይረሱን ስርጭት ለመግታት የሚያስችሉ ጠንካራ የትኩረት አቅጣጫዎችን ለማስቀመጥ ውይይት ያደርጋል። የሁሉም ክልላዊ መንግስታትና የሁለቱ ከተማ መስተዳደር ፖሊስ ኮሚሽኖች ቫይረሱን ለመከላከል የሚደረገውን ዘመቻ ለማሳለጥ እየሰሩ ሲሆን የአማራ ብሔራዊ ክልላዊ መንግስት ፖሊስ ኮሚሽንም ማህበረሰቡን በማሳተፍ ውጤታማ ተግባራትን እያከናወነ መሆኑን አስታውቋል። ከዝግጅት ጀምሮ
ፕሬዝዳንቱ የሚመሩት በክልል ደረጃ የተቋቋመ ግብረ ኃይል አለ ያ በተለያዩ ቢሮዎች ይደገፋል የሚመለከታቸው በቀጥታ የሚመለከታቸው በተዘዋሪ የሚመለከታቸውም ድጋፍ በመስጠት ከፍተኛ የሆነ ርብርብ የተደረገ ነው ማቆያ ቦታዎች ተዘጋጅተዋል ጉዳና ተዳዳሪዎች ቀን ሰራተኞች አሁን ቤቷሉ ስለተባለ አንዳንድ ከተሞች ላይ እነሱም እንዳይርባቸው ለነሱ ምግብ የሚያቀርብ ኃይል አለ ትራንስፖርት የሚሰጥ ኃይል አለ በዋናነት የደረቅ ጭነትና የፍሳሽ ጭነት አገልግሎት የሚሰጡ ተሽከርካሪዎች አልታገዱም ይንቀሳቀሳሉ በክልሉ ውስጥ ማለት ነው እነዚህ ነገሮች እያደረግን ነው እንደ ፖሊስም እስከታች እስከወረዳ ድረስ ተገቢው መመሪያ ተሰጥቷል የተለያዩ ክፍሎች ተቀናጅተው በቅንጅት ይሄ ያንተ ነው ይሄ ነው የሚባል አሁን በዘርፍ ወይም በዲፓርትመንት ወይም በክፍል መለየት የሚባል ነገር የለም ኮሮና የሁሉንም አቅም ይጠይቅ ስለሆነ ምርመራ መከላከል አድማልተና ልዩ ኃይል ማህበረሰብ አቀፍ የሚባል ነገር የለም እንዳንድ ፖሊስ ፎርስ እንዳንድ ፖሊስ ኃይል ሁሉም በዚህ ላይ ስራውን እየሰራ ዝግጅት አድርገናል ይሄ ደግሞ በቅርብ በፕሬዝዳንቱ በሚመራው ግብረ ኃይል ቼክ ይደረጋል በቀን አንድ ጊዜ ይታያል ከመከመል የመረጃ ልውውጦች አሉ በተቀለ በዚህ መንገድ ነው ስራችን እየሰራን ያለ ነው ህዝባችንም ይሄን ተረድቶ በአብዛኛው እየተባበረን ያለው በዚህ አጋጣሚ ማመስገን ወዳለሁ ፖሊስ ወሰን ሳይገድበው ሀገራዊ ሰላምን ለማስቀጠል እየሰራ እንደሚገኝ የገለጹት የአማራ ክልል ፖሊስ ኮሚሽን ኮሚሽነር አበራዳሙ መንግስት ለህዝቡ ጥቅም ሲል የሚደነግጋቸውን ህጎችና የሚያወጣቸውን አዋጆች ለማስተግበር የማህበረሰቡ ውጤታማ ተሳትፎ የማይተካ መሆኑን በማስተዋወስ በኮሮና ላይ እየተደረገ ያለውን ዓለም አቀፍ ዘመቻ ፍሬያማ ለማድረግ የባለሙያ ምክር ሐሳቦችንና የመንግስት መመሪያዎችን መከተል ተገቢ መሆኑን አስገንዝበዋል። አብዛኛው የኢትዮጵያ ህዝብ አንድ ወይም በሌላ አማኝ ነው ያምናል በእስልምናም በለው በክርስትና በባህላዊ መንገድም እምነት አለ የእምነት አባቶች በዚህ ሰዓት ከፍተኛ የሆነ ሚና አላቸው እንዲያውም ከፖሊስ ቀድሞ የእምነት አባቶች ተከታዮቻቸውን ይማስተማሩ ይህን በሽታ ምንከላከለው ቤት በመዋል ነው ይህን በሽታ ምንከላከለው ንጽህና በመጠበቅ ነው ይህን በሽታ ምንከላከለው በመራራቅ ነው ይህንን ማስተማር አለባቸው ነው በየቤታቸው ሆነው በሬዲዮ በቴሌቪዥን ማስተማር አለባቸው ይሄ ለኛ ትልቅ እገዛ ነው የሚያደርግልን ትልቅ አቅም ነው የሚፈጥርልን የዓለም ህዝቦች በጋራ ሆነው እየታገሉት ያለውን የኮሮና ኮቪድ-19 ወረርሽኝ በሀገራችንም ውጤታማ በሆነ መልኩ ለመከላከል ሌሎች የፍትህ ተቋማትና ህግ አውጪ አካላት ለፖሊስ ተገቢውን እገዛ ሊያደርጉ እንደሚገባም ኮሚሽነር አበራዳሙ ጠቁመዋል። በንፋስ ስልክ ላፍቶ ክፍለ ከተማ የቅድስት ኪዳነ ምህረት ቤተ ክርስቲያን መንፈሳዊ የወጣቶች ማህበር ለተቸገሩና አቅም ለሌላቸው አረጋውያን የቁሳቁስ ድጋፍ አደረጉም። ዘገባው የባልደረባችን ስለሺ አስማረ ነው። ሉሉሻ ንጉሴ እንደሚከተለው ያቀርባል። የኪዳነ ምህረት ቤተ ክርስቲያን የወጣቶች ማህበር ያካባቢው ንብረተሰብ በማስተባበር 120 ለሚሆኑ አረጋውያንና አቅመ ደካሞች ፋሲካ በዓል መዋያና የኮሮና ወረርሽኝን ለመከላከል የሚረዱ የቁሳቁስ ድጋፍ አደረጉ። ለአረጋውያኑ ፓስታ፣ መኮሮኒ፣ ምስር፣ ዱቄት፣ ዘይት፣ ላርጎና ሳሙና እንዲሁም የእጅ መታጠቢያ አልኮሎችን በስጦታ አበርክተውላቸዋል። የቋንቋ የነሽ መንፈሳዊ ማህበር እና የደብሩ ሰንበት ትምህርት ቤት በጋራ በመሆን በዚህ ችግር በዚህ በወረርሽኝ ምክንያት በቤትም ለመለመን ያፈሩ እንዲሁም ደግሞ አላቸው ተብለው በውጪ የሚታዩ በችግር ያሉትን አካባቢውን በደንብ ስለሚያውቁ እነዚህ ተመዝግበው በእያንዳንዱ ቤት በእያንዳንዱ ቦታ ለመጠየቅ የሚያፍሩትን ሁሉ ምግምት ውስጥ በማስገባት ልዩ ልዩ የጥናት መንገዶችን ህብረተሰቡ የሚያቀውን የሚያደርገውን ሁሉ ገዛ በማስተባበር ይህንን ዛሬ የምታዩት ለአንድ ሰው በግምት እስከ 1000 ብር በአጠቃላይ ግን ይህንን አገልግሎት በአጠቃላይ የሰበሰቡት እስከ 200 ከ170 እስከ 200 ሺህ ብር የሚገመት ማቴሪያል ተሰባስቧል ማለት ነው። የንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 9 የሰላምና ጸጥታ ጽፈት ቤት ኃላፊ አቶ ሙልጌታ በጋሻው በሰላምና ጸጥታ ዙሪያ እንዲሁም የኮሮና ወረርሽኝን ለመከላከል ከወጣቶች ጋር በጋራ እየሰሩ መሆኑን ተናግረዋል። የወጡ ህጎችና ደንቦች በየትኛውም ቦታ ላይ መተግበር እንዳለባቸው ሰዓት አይለይም በማንኛውም ጊዜና ሰዓት መተግበር አለባቸው። ቁጥር 1 አካላዊ ርቀት መጠበቅ ነው። ቁጥር 2 ደግሞ ማስክ አርጎ መንቀሳቀስ ነው። በተለይ ህዝብ በሚበዛበት ቦታ እነሱ እንደማስተናገድ ደረጃ አስተናጋጅ እንደመሆናቸው ደረጃ ማስክ አድርገው እጅ ጓንት አድርገው አሁን ማይታቸዋቸዋል እጅ ጓንት አድርገው ነው የሚንቀሳቀሱት ማክስ አድርገው ነው የሚንቀሳቀሱት። ኢቭን ለነዲያይ በሚሰጥበት ሰዓት ለነዲያኖቹም ማስክ ይሰጣሉ። ምክንያቱም እነዚህ ነዲያዎች ቤት ነው የሚቀመጡት እነሱ ደግሞ ከውጭ ቆይተው በሚገቡበት ሰዓት ማክስ አድርገው ለነሱ
በቤተ ክርስቲያኑ የተዘጋጀ መክስ አለ። ያንን ያፍና ያፍንጫ መሸፈኛ ያንን አድርገው ነው የሚንቀሳቀሱት። ለትልልቆችም ሰዎች በዛው ልክ ነው የሚንቀሳቀሱት። እንደ ህጉ ግን የወጣውን ህግ ከመተግበር አንሳ ጥሩ ነው። የቋንቋ የነሽ ድንግል መንፈሳዊ ወጣቶች ማህበር የጅ ማስተጣብ ህብረተሰቡ ተራርቆ እንዲቆም መልእክት በማስተላለፍ እንዲሁም ላረጋያን ድጋፍ በማድረግ የሚያከናውኑ ተግባር ባሪያነቱ ተጠቃሽ መሆኑን የኪዳነ ምሕረት ቤተክርስቲያን አስተዳዳሪ መላከ በስራት አብርሃም ወጣቶቹን አመስግነዋል። ዛሬ የምንሰራው ስራ ስለሆነ ነገ ቀናና ክፉም ይሁን ደግም ይታየው ይሄንን የምታስተላልፈው ቤተክርስቲያን የምታስተላልፈው መልእክት ሁሉ በቀናነት በመመልከት አስፈላጊውን ጥረት በማድረግ ወደ ተሻለው ይህን መከራ እንድናልፍ ለማድረግ አስፈላጊውን ጥረት እናደርጋለን። እንግዲህ ለሁሉም ልጆቻችንም ያስተባበሩትም የተባበሩትም እንደሁም የሚሰጣቸውን ሁሉ እግዚአብሔር አምላክ ሰዓቱን መከራውን አሳልፎ ይህን በሽታ አሳልፎ ደጉን ሁሉ እንድናይ ቅዱስ ፈቃዱን እንማጸናለን እንጠይቃለን። ክብር ምስጋና ለፈጣሪያችን ይሁን። አመሰግናለሁ። በወንጀል መከላከል ዘርፍ ፈጥኖ ደራሽ ዳይሬክቶሬት የምስራቅ ዲቪዥን አመራርና አባላት አዳማ ከተማ ለሚገኙ አቅመ ደካማ የህብረተሰብ ክፍሎች ከኮሮና በሽታ መከላከል ጋር በተያያዘ ድጋፍ ማድረጋቸውን ከወንጀል መከላከል ህዝብ ግንኙነት ዲቪዥን የደረሰን መረጃ ያሳያል። ተጨማሪውን እድሉ ንጉሴ ቀጥሎ ያቀርበዋል። በወንጀል መከላከል ዘርፍ ፈጥኖ ደራሽ ዳይሬክቶሬት ምስራቅ ዲቪዥን የሁለተኛ ሻለቃ አመራርና አባላት ድጋፍ ያደረጉት አዳማ ከተማ ደንበል ክፍለ ከተማ ውስጥ ለሚገኙ አቅመ ደካማ ወገኖች ሲሆን በዓለማችን ብሎም በሀገራችን ከጊዜ ወደ ጊዜ እየጨመረ የመጣውን የኮሮና ቫይረስ ስርጭት ከመከላከል ጋር በተያያዘ ከራሳቸው ኪስ ገንዘብ በማዋጣት ለምግብ አገልግሎት የሚውሉ ዱቄትና የንጽህና መጠበቂያ ቁሳቁስ ድጋፍ ማድረጋቸውን የተገለጸው አባላቱን በመወከል ስጦታውን ያበረከቱት የምስራቅ ዲቪዥን አስተዳደር ኮማንደር ኪዳነ ማርያም ኃይሉ የፌዴራል ፖሊስ በዋናነት የሚያከናውነውን የወንጀል መከላከል ተግባር ጎን ለጎን በማንኛውም አይነትና ሁኔታ ላይ ቀድሞ በመገኘት እስከ ህይወት መስዋዕትነት በመክፈል የህዝብን ሰላም እያስከበረ እንደሚገኝ በመግለጽ አሁንም መንግስት ባስተላለፈው መልእክት መነሻነት የቫይረሱ ስርጭት ለመከላከል በየቤታቸው እንዲቀመጡ ለተደረጉና እርዳታ ለሚያስፈልጋቸው ወገኖች ገንዘብ በማሰባሰብ ለጊዜያዊ ችግር ማቀላያ የሚሆን ድጋፍ አድርገናል ብለዋል። የፖሊስ አባላቱ ያደረጉልን ድጋፍ የሚያስመሰግናቸው ሲሆን የአካባቢው ነዋሪዎች በሰጡት አስተያየትም ምንጊዜም ቢሆን ፖሊስ ከህብረተሰቡ ጎን መሆኑን ያመላከተ ባሪያነትም የሚጠቀስ ተግባር ነው ብለዋል። መገናኛ ብዙሃንና ማህበራዊ ሚዲያዎች ብሔራዊ ጥቅምን በማስቀደም በኮሮና ቫይረስ ላይ የተጀመረውን ሀገራዊ ዘመቻ ውጤታማ ለማድረግ ለህዝቡ ተገቢ የሆኑ መረጃዎችን በማቀበል የበኩላቸውን ሊወጡ እንደሚገባ ተጠቆመም። ተጨማሪ አለን። የኮሮና ቫይረስ በዓለም ላይ ከተከሰተ ጥቂት ወራቶች የተቆጠሩ ቢሆንም ቫይረሱ በዓለም ፖለቲካዊ፣ ማህበራዊና ምጣኔ ሀብታዊ እንቅስቃሴዎች ላይ አሉታዊ ተጽዕኖ በማሳረፍ የሁሉም የሰው ልጆች የጋራ ስጋት መሆኑ ቀጥሏል። የቫይረሱን ፈጣን ስርጭት በመግታት ዓለም ህዝቦቿን ከዚህ ስጋት ነጻ ለማውጣት ፖለቲካዊ፣ ሃይማኖታዊና ሌሎች የተለመዱ ልዩነቶችን ወደ ጎን በመተው በዚህ የጋራ ጠላት ላይ ጦሯን ሰብቃ በመታገል ላይ ትገኛለች። በዚህ ዓለም አቀፍ የዘመቻ ወቅት የህዝቡን ግንዛቤ በማሳደግ ቫይረሱን ተከትለው የሚወጡ መረጃዎችን በተገቢው ጊዜ በማድረስ ካላስፈላጊ መዘናጋትም ሆነ ተገቢ ያልሆነ ፍርሃት ማህበረሰቡን የመታደግ ከፍተኛ ኃላፊነት የመገናኛ ብዙሃን ግዴታ መሆኑ ይታመናል። በዚህን ጊዜ እንግዲህ ማንኛውም ሚዲያ መንግስት በሰጠው አቅጣጫ መሰረት ለህዝቡ ትክክለኛ መረጃ ከጤና ሚኒስቴር እና ከክቡር ጠቅላይ ሚኒስቴራችን ኦፊስ የሚሰጠውን መረጃ በትክክል ለህዝቡ ማድረስ አለበት። ምክንያቱም ህዝብ በዚህን ጊዜ ኮንፊዥን ውስጥ መግባት የለበትም፣ ጥርጣሬ ውስጥ መግባት የለበትም። ትክክለኛ መረጃ ካገኘ ህዝቡ መንግስት የሚለውን ካዳመጠ ፖሊስ አባሉ የሚሰጠውን ፖሊስ አመራር የሚሰጠውን ነገ ወደ ታች ወርደን ወደ ህዝብ ገበያ ውስጥ የሚሰጠውን ትእዛዝ በየቦታው ተራራቁ፣ 2 ሜትሩን ጠብቁ የሚለውን ትእዛዝ ፖሊስን በሚሰጥበት ጊዜ ህዝቡ ይህንን በፍጥነት ከተቀበለ ስለዚህ እድሜው አጭር ነው ማለት ነው የበሽታው። መገናኛ ብዙሀንና ማህበራዊ ሚዲያዎች ብሔራዊ ጥቅምን በማስቀደም በኮሮና ቫይረስ ኮቪድ-19 ወረርሽኝ ላይ እየተካሄደ ያለውን ዘመቻ ውጤታማ ለማድረግ በኃላፊነት ስሜት መስራት ይጠበቅባቸዋል ያሉት በፌዴራል ፖሊስ ኮሚሽን የኮሚዩኒኬሽን ጉዳዮች ዳይሬክተር አቶ ጄላን አብዲም ኃላፊነት በማይሰማቸው አካላት በሚሰራጩ ሐሰተኛ መረጃዎች አማካኝነት በህዝቡ ላይ የሚፈጠሩ ብዥታዎችን ለማስቀረት የሚዲያ አውታሮች የማይተካ ሚና እንዳላቸው ተናግረዋል።
እንግዲህ አሁን ያለው ሚዲያ ጥሩ ነው በጥሩ ደረጃ ነው እየሄደ ያለው ማለት ይቻላል ሁሉም የመንግስትም የግል ሚዲያዎች እዚህ ላይ አትኩሮ እየሰሩ ናቸው ያሉት ግን እነዚህ የማህበራዊ ሚዲያ ላይ አሁንም አንዳንድ ችግሮች ይታያሉ ህዝቡን ግራ የሚያጋቡ መረጃዎችን የሚሰጡበት ሁኔታ አለ ይሄ ደግሞ ምንም ጠቀሜታ የለውም ምክንያቱም አንደኛ የኛ ህዝብም እየተረዳ ነው ያለው በማህበራዊ ሚዲያ የሚለቀቁት መረጃዎች ሞኒተር በማድረግ በማውጣት ትክክል እንዳልሆኑ መረጃ መሰጠት መቻል አለበት እኛም ይሄን ስራ ነው እየሰራን ያለነው ትክክል ያልሆነ ህዝቡን የሚያወናብድ ነገር ካለ እኛም በሚዲያ በሞኒተሪንግ ካገኘነው ያንን መረጃ የሪባታል ስራ በመስራት ይሄንን ትክክል እንዳልሆነ ለህዝባችን እንገልጻለን ሁሉም ባለው ቦታ ሁሉም ሚዲያ አካላትም መልስ መስጠት አለባቸው ህዝቡን ግራ የሚያጋቡ መረጃዎች ሲገኙ ከዛ ባለፈ ግን እርምጃም እየወሰድን ነው ያለን የቫይረሱን ወረርሽኝ ለመከላከል እየተደረገ ባለው ጥረት የፌደራል ፖሊስ አባላት በቁርጠኝነት ስሜት የበኩላቸውን እየተወጡ እንደሚገኙ የገለጹት አቶ ጄላን አብዲም ቫይረሱን በመከላከልና በሰላምና ጸጥታ ማስቀጠሉ ሂደት የማህበረሰቡ ሚና ከፍተኛ መሆኑን ተናግረዋል። የኮሮና ቫይረስ ተጠቂ ነኝ በማለት የትራፊክ ፖሊሱን የተማጸነው አሽከርካሪ በቁጥጥር ስር መዋሉን ፖሊስ አስታወቀም። ለምንና እንዴት የሚለውን ቀጣዩ የቴዎድሮስ ግርማ ዝግጅት ያስቃኘናል። ተከታተለን እንመለስ። በተለምዶ በስራተ ገብርኤል ተብሎ በሚጠራው አካባቢ የሰሌዳ ቁጥሩ ኮድ 3 24932 ኦሮ የሆነ ሚኒባስ ተሽከርካሪ ከሚካኤል ወደ ካርል አደባባይ አቅጣጫውን ይዞ እየተጓዘ ባለበት ወቅት የደንብ መተላለፍ ጥፋት ይፈጽማል። በወቅቱ በአካባቢው የነበረ ሞተረኛ የትራፊክ ፖሊስ አሽከርካሪውን እንዲያቆም ይጠይቃል። ነገር ግን አሽከርካሪው ፍቃደኛ ሳይሆን ይቀርና ያመልጣል። ቆማር ይቻለ ከዛ በሞተር ተከታትዬ ደቡብ አፍሪካ ኤምባሲ ጋር ያስኩት ሲይዘው ቀጥታ ሰላም ባሰጥቼ መንጃ ፍቃድ ስለው መንጃ ፍቃድ አልሰጥም ኮሮና ቫይረስ አለብኝ መንጃ ፍቃድ አልሰጥህም አለ። አለብህ እሺ አልኩና ቀጥታ ተከተለ ብዬ አደባባዩን አዙሬው ካዞርኩት በኋላ እዛው አደባባይ አካባቢ አመራሮች ነበሩ የኔ አመራሮች ነበሩ ከነሱ ጋርም አገናኘሁት ከነሱ ጋርም ሳገናኘው ኮሮና ቫይረስ አለብኝ ብሎ ነው ለነሱ የሚገለጸላችሁ ከዛ በኋላ ምንድነው ያደረግ ንክኪ ሳይኖር ቀጥታ በእኔና በአመራሪ አማካኝነት አጅበነው ነው ቀጥታ መካኒሳ ጣቢያ ነው ይወሰም ሊኖርበትም ይችላል ላይኖርም ይችላል ዝም ብለ ፖሊሳዊ የራሳችንን እርምጃ ወስደን ማለት እንድንወስድ ወሰር ነው እዛ ቀጥታ መካኒሳ ጣቢያ ስንወስድ ኮሮና ፍራቻ እኛ እንድንቱ ያደረገው ጥረት ነው እዛም ከገባ በኋላ ራሱም የተናገረበት ሁኔታ ነው ያለው ይሄን የተጠቀምኩበት በኮሮና ማካኝነት እናንተ እንድትተውኝ ፈርታ እንድትተውኝ ያረኩት ነገር ነው ያለው አንድ ሰው ጭኖ ነበር እሱንም እንድታይ ሙቀት እንድታይ ያረግ ነው እሱንም ይሄኛው አሽከርካሪውንም ሁለቱም አርገን ሙቀት ለካናቸው ያው በእለቱም እሱም ስለተናገረ ቼክ አርገናቸው ቀጥታ መኪናው እንዲቆም ነው ያረግ ነው የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ አባል የሆነው መከተል ሳጅን ጌታቸው መኮንን ማንንም ህግን ተላልፎ የተገኘ ግለሰብ ከጥፋት ለመሸሽ ተብሎ የሚደረጉ የማምለጫ መንገዶች ከተጠያቂነት እንደማያድኑም ገልጸዋል የራሳችን ጥንቃቄ አርገን ተቻለን አቀም ያ ሰውዬ ኑሮበትም ህግን መተላለፍ የለበትም ባይኖርበትም መተላለፍ የለበትም የሚለውን ብቻ ነውኛ ህጉን ብቻ ነው ተከተለን እንሰራ እና ቢኖርበትም ህግን ማጥፋት እንደሌለበት ነው በቃ አንድና አንድ መናገር ያለብን ዓለምን ያስጨነቀ ያለ በሽታ ልትመኘውም አይገባም ልትናገረውም አይገባም በመጥፎ ነገር መመኘትም በራሱ የለበትም የእጅ ንጽህናችንን በአግባቡ በመጠበቅ የአካላዊ ርቀትና ሌሎች የባለሙያ ምክሮችን በሚገባ በመተግበር ራሳችንን ከኮሮና ቫይረስ እንጠብቅ የዕለቱ መልእክታችን ነው ክብሯን ተመልካቾቻችን ለዛሬ ያዝናቸው ፖሊሳዊና ወንጀል ነክ ዘገባዎች የስካውኖቹን ይመስላሉ። ቀሪ የፖሊስና ህብረተሰብ መሰናዶች ይቀጥላሉ። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ።